ተጠያቂው ማን ነው ለትውልዱ? ጀነሬሽን ቱ ጀነሬሽን ኩልነቱ መሽኖ ይራቀን የትም ቦታ ለመዋል ተሳቀን እስኪ መስለይ ሰው አገር መተን የሰው ክብር ወረቀን ነጠቀን እንደ ንጉስ ሲኖረን ተከብረን ስናጣ ግን እንደ ባብ ተከፍተን የኛ ጊዜ ይሻል ነበራሉ ሳያስተምሩን ብዙ ያወራሉ ለመሳደብ የላቸው ሞራሉ በኛ ህይወት ለምን ይፈርዳሉ? ሳፈጣሪን ከጎኔ አላቀበረቼ ጨውቤው ላይ ቀድሜ ለቀቼ በባሌን በቦሌ ስፈጥረው አላቀፈልጌ አጥቼ አንደጣጥሬ አልሜ መቻቃሎ ስቼ ሰላም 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 ወደ ኪራክሽን ቤተሰብ ተከታዮች እንዴት ናችሁ? እንግዲህ ዛሬም ኮሜንት ላይ በጠይቃችሁት መሰረት አረሊል ሮባ 5 ፍሬ ሙዚቃ ለቋል ይላል። እንግዲህ አምስቱን በሰራው ደስ ይለኛል፣ ግን ያው ከአምስቱ አሪፍ የታዩለትን ሁለት እንሰራለን። ያው ፒሲ እስክን ቀይር ነው። ያው ፒሲ በዚህ አመት ብቻ የሆነ ነገር ይፈጠራል ነው ማለትቹ። የሚገርም ለውጥ ነው የምታዩት ማለት ነው። እሱ ራሱ አንድ ቪዲዮ ሰራላችኋለሁ ለሱ። ለማንኛውም አሪፍ የታየለትን ሁለት ሙዚቃ እንግዲህ ከዚህ ውስጥ እንሰራለን። ለቻናሉ አዲስ ከሆኑ ላይክ፣ ሼር፣ ሰብስክራይብ በማድረግ ቻናሉ ያበረታቱ። እንግዲህ ጋይሶች ቴንኬ ልንገባ ነው ጋይሶች። እንግዲህ ሌትስ ጎ። እሺ የመጀመሪያው ሊል ሮባ መተናል መተናል ፊውቸሪንግ ቢግ ዋን ይላል። እንግዲህ ሊል ሮባ እና ቢግ ሮባ የማይለያዩ ሰዎች ያ Roba Big One Gani Ya Unnet no medle kunt ten rat belenal Enyan temessaslo yemettu tenaytenal Endit yeso lich tilacha helmi honal Kayeno kesemane wuskum negeratenal Atakuri erasi lai machaychi Endit yeso lich tilacha helmu yihonal እና ማንን ነው እስቲ ኮሜንት ላይ ጻፉልኝ። እነሱ ስታተር አርቂ ከስሪ ሰነፉ ቡታል ሰጥ ለቀዱ አጆቱ ድብራኩኝ ስላልታመኝ ሙቱ አይቻሉ ብዙ ኑሬ ዝቅ ብዬ መርጪ ፍቅርን ጥላቻውንም ጥዬ የበደለኝን ባልፈው ይቅር ብዬ ኖ ትልቅነቴ ተቀብተይ በሪ መስዬ ዋ አጸፋ ይከራ ላንተ ውሰዬ ሌላውን ማማት ሌላውን መናቅ አንተን ያስከብር የሚያስከብርን ድርጊትህ ማይለካኑ በብር ማወራ ዋቂን እንዳይመስል ምክር ጠላቻውን ምቀኝነቱን ተወው ከሱ ይልቃል ፍቅር ሆኜ ተማሪ የጥበብን ቃል በቃል ጨዋታውን ምቀኝነቱን ተወው ከሱ ይበልጣል ፍቅር። ያራዳ ልጅ ማለት እኮ ነው። በቃ ምን ትፈልጋላችሁ? እና ማውራው ነገር ለምክር ሳይሆን ጀስት ላይፍ እኔ ኖርኩትን ነገር ነው እዚህ ጋር አድቫይስ ማረጋችሁ ነው። ሊል ሮባ ቢግ ሮባ ቢግ ሮባ በጣም እውነት ያራዳ ልጅ የሚናገራቸው ቃላቶች ሆነአሉ እንትን አላችሁ ተወው ከሱ ይልቃል ፍቅር ሆኜ ተማሪ የጥበብን ቃል በቃል መስካሪ ታሪኩን ተናጋሪ ቢከብኝ አሁንም ጥቅመኛ ውጭ ባሪ ከተፈጣሪ ከእነሱ አንዱ ነበር ያባሪ ማርሹንም ቀያሪ ግን አይመቸኝም ሲበዛ ፎጋሪ ስሜ አይረሳም ስም ለትውልድ የሚጠራ አሻራ ጥሏል ስለኔ ብዙ ተብሏል ግን አንድ ነገር የሚያውቀው ያውቀዋል በራሴ ማላፍር ኩራት የሞላው ምንድን ያለው እስቲ እስቲ ከነሱ አንዱ ነበር ያባሪ ማርሹንም ቀያሪ ግን አይመቸኝም ሲበዛ ፎጋሪ ስሜ አይረሳም ለትውልድ የሚቀር አሻራ ጥሏል ለእኔ ብዙ ተብሏል ግን አንድ ነገር የሚያውቀው ያውቀዋል በራሴ ማላፍር ኩራት የሞላው ልቤ ተመልሷል እንዴ አይረሳል የልፋቴም ውጤት ለስኬቱ ደርሷል እውነት ነው መድረኩን ትተን ራቅ ብለናል እኛን ተመሳስለው የመጡትን አይተናል እንዴት የሰው ልጅ ጥላቻ ህልም ይሆናል ካየነው ከሰማነው ውስቁም ነገር ራተናል ስራችን አደሉጅ ባር ምስክሬ ነው ስኬቴ ምታኝ ሁሌ ከላይ አይቋረጥ ስራችን አይደሉጅ ባር ምስክሬ ነው ስራዬ ነው ያለው። ላይክ በጣም እንዲሁም በጣም አሪፍ ሰርቷል ብዬ ማስበው ካጃችሁት ወደ ከአንድ ሚሊዮን በላይ ሄዷል 20 ሜትር የሚለው ላይክ ቢግ ሮባ እና ሊል ሮባ የሚሰሩት ስራ እንዳለ ካጃችሁት ማለት ነው። በጣም የሚገራርም ስራ ነው የሚሰራው። በጣም የሚገራርም ስራ ነው የሚሰሩት እና ደግሞ በጣም ቫይራል ይወጣላችኋል። ሊል ሮባ ቢግ ሮባ ልጅ ኤብ አሁን ደግሞ ኤሞቢ በቃ የሌለ ሌላ ታሪክ።
ተመከቲ ቢመጣ ቢከርመላው አይቀየር ማንነቲ መፈከሩ መጉፍተቱ አስብልህም ወመቲ ተቀበል ነካሪ መጥዋል ከመጥቶ አለቃ ተነስተዋል ፍላጎቴ ቦታውን ይዟል ስራዬ ከትላንቱ ልቋል ግጥሜ ቢቱ ላይ ይሮጣል ሽፈቱ ከመንገድ ይወጣል የነበረን ክፍተት ልቋል የመልስ ምቱ ሲላ ያበቃል ስሰራ ድምፅ ናስፍቼ አንገቴን ደፍቼ ልቤ አንበሳ ፈጣሪም ከጎኔ አላቅም ፈርቼ ጭዌው ላይ ቀድሜ ለቀቼ በባሌም በቦሌ ስፈጥረው አላቅም ፈልጌ አጠቼ አንደጣጥሬ አልሜ መቻቃለሁ ስቼ እውነት ነው መድረኩን ትተን ራቅ ብለናል እኛን ተመሳስለው የመቱትን አይተናል እንዴት የሰው ልጅ ጥላቻ ህልም ይሆናል ካየነው ከሰማነው ውስጥ ቁም ነገር አተናል እውነት ነው መድረኩን ትተን ራቅ ብለናል እኛን ተመሳስለው የመቱትን አይተናል እንዴት የሰው ልጅ ጥላቻ ህልም ይሆናል ካየነው ከሰማነው ውስጥ ቁም ነገር መድረኩን ትተን ራቅ ብለናል እውነት ነው እኛን ተመሳስለው ደግሞ የሚመጡ አሉና ግን ላይክ ምን ሰማው ነገር ምንም ትርጉም እየሰጠን አይደለም ይያሉ ነው ግን መተናል ኦኬ መተናል ነው ረሱ ቀጣዩ ደግሞ የዋሪፍ ታየላቸው ክፉ ልማድ እሺ ክፉ ልማድ ክፉልማድ ገድቦናል ምንጋናይ እንዴት አቃተን መተባበር መሆን አንድላይ እርስ በእርስ እየተጣላን ርቁ ሰማን መንገዱ ጠፋን በላያችን ላይ ተጭኖ ስቃይ ክፉልማድ ገድቦናል ምንጋናይ እንዴት አቃተን መተባበር መሆን አንድላይ እርስ በእርስ እየተጣላን ርቁ ሰማን መንገዱ ጠፋን በላያችን ላይ ተጭኖ ስቃይ የሰው ባህሪ ነበር ለሌሎ አሳቢ ማገዝ መሆን ጠቃሚ ትንሽ ትልቅ ሁሉን አክባሪ ስህተት ሳይ መካሪ ሐዘን በደስታ ቀያሪ ስራውንም ተግባሪ ለታናሹ የሚሆን አስተማሪ ተጠያቂው ማነው ለትውልዱ ቁመን ቀረን ተዘግቶ መንገዱ ያስተማሩን ጥላቸውን ብቻ መቻየን እነሱ ሲወደዱ የእኛ ጊዜ ይሻል ነበር ተጠያቂው ማነው ለትውልዱ ጀነሬሽን ቱ ጀነሬሽን እስቲ እናንተ ማነው ተጠያቂው ኮሜንት ላይ ጻፉልኝ መንገዱ ያስተማሩን ጥላቸውን ብቻ መቻየን እነሱ ሲወደዱ የእኛ ጊዜ ይሻል ነበር አሉ ሳያስተምሩን ብዙ ያወራሉ ለመሳደብ የላቸውም ሞራሉ በእኛ ህይወት ለምን ይፈርዳሉ ክፉ እዴ በእኛ ጊዜ ይሻል ነበር አሉ አለ እነማን ናቸው ላይክ በእኛ ጊዜ ይሻል ነበር አሁን ለምሳሌ ላይክ እንደ ጊዜው ነው በእነሱ ጊዜ የተለመደ ነገር አለ ለምሳሌ አሁን ይሄ ጄነሬሽን የሚፈልገው እንት ፍሎ አለ አሁን እነ ጀንበሩ ሮፍናን እነዚህ ሊል ሮባ ልጅ ኤቭ ምናምን የሚሰሩት ፍሎ አለና ያን ነገር የለመደ ጀማ የልጅ ሚካኤልና ቴዲዮን ስማ ብትለው እየሄድክ ነው ሚልክ ላይክ ምንም ጥርጣሬ የለውም ቴዲዮና ልጅ ሚካኤል ላይክ አይችሉም እያልኩ ሳይሆን በጣም አሪፍ እንትን ይላሉ ስቲል ነው አሪፍ እንትን ይላሉ ግን ላይክ ከንተኑ ጋር መሄድ አለባችሁ ገብታችኋል አሁን እዚህ ጋር የነ ልጅ ቢን ፍሎ ምናም ሰምታችሁ የነ ሊል ሮባን ምናም ፍሎ የነ ቢግ ሮባን ሰምታችሁ ወደዛ ብትሄዱ ላይክ ደስ ሊላችሁ ይችላል ግን እንደነዚህ እንትን አይሏችሁም ላይክ በጣም አያስደስታችሁ የሆነ ይሄ ጄነሬሽን የሚፈልገው የሆነ የራሱ የሆነ እንትን አለው እና እኔ ሳስበው እዚህ ጋር ምን አለ እንዲሁም እኔ የሚመስለኝ ላይክ ቢተባበሩ አሪፍ ነገር የሚፈጠር ይመስለኛል ላይክ ትላልቅ የምትሏቸው አርቲስቶች እነዚህ ታዳጊ ከሚባሉ ሰዎች ጋር አንድ ላይ ቢሰሩ ላይክ በጣም አሪፍ ይመስለኛል አሁን ባለፈው ቲክቶክ ላይ ያየው ነበር እና ስካትናቲ ትልቁ ነው አይደለም ግን በቃ የሆነ ኮላ ማድረግ እኔ ደስ ይለኛል አሁን ስካትናቲና ኤምኦቢ የሆነ አጭር ቪዲዮ አየውና በቃ አሪፍ ነገር አሁን አሪፍ ነገር ይሰራል ብዬ አስባለሁ ሁለቱም የሚችሉ ሰዎች ናቸው ሁለቱም የየራሳቸው የሆነ ኳሊቲ ያላቸው የየራሳቸው የሆነ ፍሎ አላቸው እና አንድ ላይ ሲሰሩ ደግሞ የሆነ አሪፍ ነገር ይፈጠራል ብዬ አስባለሁ እና ሌላችሁ የፈለኩት ምንድነው ላይክ ትላልቅ ነን ብላችሁ የምታስቡ አርቲስቶች ካላችሁ
ወረድ ብላችሁ ራሳችሁን ከነሱ ጋር ይሆን አቀላቅላችሁ ከዘመኑ ጋር መሄድ አለባችሁ ባይኒ። እስቲ እናንተ ኮሜንት ላይ አስቀምጡልኝ የእናንተን ሐሳብ ማለት ነው። እርስ እየተጣዳን ርቆ ሰማይ መንገዱ ተፋን በላያችን ላይ ተጭኖ ስቃይ ክፉ ልማድ ገድቦናል ሁሉን እንዳናይ እንዴት አቃተን መተባበር መሆን አንድ ላይ እርስ በእርስ እየተጣዳን ርቆ ሰማይ መንገዱ ተፋን በላያችን ላይ ተጭኖ ስቃይ ሰላም ያርገን የኔ ጸሎት ፍቅር ይምጣ ተከትሎት አብሮ ማደግ ሆነ ምኞት በልዩነት አይሁን ምቾት ያንዱ ስቃይ ያንዱ ደስታ ታዳላለች ይወለይታ ሳቸውን ከሌለው ነጥቃ ትሰጣለች ላሉ ፈገግታ ድሩን በዛሬ አታወዳርሁ የኔን ጥንካሬ ወቀሳችሁ አይሆነንም ትማሬ ሲኖር አደሎ የባገሬ ማማሬ ተነስቻለሁ ለመሆን ምሳሌ ታሪክ ልሰራ ትውልዴን በቃሌ ሰበብ ስላለው ከኋላ መጣሌ አቃለው መገፋት በሰው ልጅ ጭካኔ አቃለው መገፋት በሰው ልጅ ጭካኔ ተራርቀናል በስቶ ትንታኔ ፍቅርና እምነት ቢጠፋብን ዛሬ ሐሳብን ለመግለጽ አይበቃኝም ቃሌ እኩልነቱ መሽኖ ይራቀን የትም ቦታ ለመዋል ተሳቀን እስኪ መሰለኝ ሰው አገር መተን የሰው ክብር ወረቀን ነጠቀን እንደ ንጉሥ ሲኖረን ተከብረን ስናጣ ግን እንደ ባብ ተገፍተን። በስመ አብ የሰው ሀገር ላይ እስክንኖር ድረስ እኮ ነው የሚመስለው ነው እያላችሁ ያለው እዚህ ጋር። ላይክ ብር ካለህ በደንብ ትሪት ትደረጋለህ የፈለግከው ነገር ይሟላልሃል፣ ከሌለህ ግን በጣም በቃ ባትኖር ይሻልሃል እያለ ነው እዚህ ጋር። ስሙት እዚህ ጋር ይጠፋብኝ ዛሬ ሐሳብን ለመግለጽ አይበቃኝም ቃሌ እኩልነቱ መሽኖ ይራቀን የትም ቦታ ለመዋል ተሳቀን እስኪ መሰለኝ ሰው አገር መተን የሰው ክብር ወረቀን ነጠቀን እንደ ንጉሥ ሲኖረን ተከብረን ስናጣ ግን እንደ ባብ ተገፍተን እንድናስብ ገንዘብ አስፈልጠን ከትውልዱ በፊት ማን ያስተማረን ክፉ ልማድ ገድቦናል ሁሉን እንዳናይ እንዴት አቃተን መተባበር መሆን አንድ ላይ እርስ በእርስ እየተጣዳን ርቆ ሰማይ መንገዱ ጠፋን በላያችን ላይ ተጭኖ ስቃይ ክፉ ልማድ ገድቦናል ሁሉን እንዳናይ እንዴት አቃተን መተባበር መሆን አንድ ላይ ምንም ማለት አልችልም በዚህነት እርስ እየተጣዳን ርቆ ሰማይ መንገዱ ጠፋን በላያችን ላይ ተጭኖ ስቃይ ክፉ ልማድ ገድቦናል እያላችሁ ነው። እኔ አሁን ለዚህ ሙዚቃ በአጠቃላይ ለሁለቱም ሙዚቃዎች ከአስር ዘጠኝ ሰጥቻችኋለሁ። እናንተ ስንት እንደምትሰጧቸው ኮሜንት ላይ አስቀምጡልኝ። በቀጣይ እስከምንገናኝ ድረስ ይመቻችሁ።